ኦኬ የዛሬ ቪዲዮ መቅረጽ ያስፈልገበት ምክንያት አውቶማቲክ ትራንስሚሽን አጠቃቀማችን እንደታዘብኩት ከሆነ መሆን ከሚገባው ውጪ ይታያል። ብዙ ጊዜ መኪናው እየተንቀሳቀሰ ዲ ላይ አርገነው እየሄድን ሊሆን ይችላል። መብራት በሚዘን ሰዓት ላይ አንዳንድ ሰዎች ወደ ኤን አርገው የእጅ ፍሬን ሲይዙ ያለው ያ ፍጹም ስህተት ነው። ይሄ አውቶማቲክ ትራንስሚሽን ነው። ስለዚህ መነካካት የለበትም። በስራ እየገባንበት ነው ማለት ነው። አውቶማቲክ ነው ራሱ ነው። በቃ አንዴ ዲ ላይ ያደረግነው ላይት ያዘን፣ በቃ በፍሬን እንቆማለን። ሲሄድ ለቀን መሄድ ነው። ምንም ወደ ፓርኪንግ ማረግ የለብንም። ኒውትራል ላይ ማረግ የለብንም። የእጅ ፍሬን የሚይዙ ሰዎች አይቻለው። በተለይ ምንድነው ራይድ ምናምን የሚያሽከረክሩ ሰዎች እየመጡ ነው። እንደዚህ የሆነ አስቸጋሪ ላይክ የተቆፋፈረ መንገድ ላይ ምናምን ሲደርሱ ወደ ኤን የሚያስገቡ ሰው አይቻል። በጣም ስህተት ነው። ስፔሻሊ እንደዚህ አይነት ሽፍት ኖብ ላለው መኪና እየሄደ ማረግ ከጥቅም ውጭ ያደርግባቸዋል መኪናችሁን። ይሄ የተለየ ዘመናዊ መኪና ስለሆነ እዚህ ጋር ነው እንደ አንዳንድ ሬንጅ ሮቨሮች፣ የተለያዩ ኒሳኖች እንዲሁም ሼቭሮሌት መኪኖች የተለየ ነው ከኖርማል እዚህ ጋር ከምናቀው ማርሽ አገባብ የተለየ ኖብ ነው። ይሄ አለው ዲ ላይ እናረጋለን። ማዞር ብቻ ነው እንደዚህ። ሪቨርስ ፓርክ ወደ ኋላ ስንመጣ ማዞር ነው ወደዚህ። ሪቨርስ አረግ ነው። ይሄ ኒውትራል አረግ። በታምር ኒውትራል አርገን ወደ ቤት መሄድ የለብንም፣ ይንሸራተትብናል። ኢቭን ፓርክ የእጅ ፍሬን ምናምን መያዝ አይጠበቅብንም። ይሄ በቃ እኛ አሽከርካሪ ከሆንን ኒውትራል እዚህ ጋር ኤን ጋር ማድረግ ሲጀመር ሁሉ አይጠበቅብንም። በአብዛኛው መኪናውን የሚሰሩ ሰዎች፣ ኢንጂነሮች፣ ሌሎችም ቴክኒሻኖች ናቸው ይሄ መጠቀም ያለባቸው። ሰው ሁሌም ቢሆን ስናሽከረክር ሪቨርስ ከሆነ ሪቨርስ፣ ዲ ላይ ስንሄድ ወደፊት ስንሄድ ድራይቭ ላይ ኢቭን ላይት ቢዘን እንኳን በዛ መቆም ነው ያለብን። ለአንድ ደቂቃ ላልሞላ ብለን ኒውትራል ምናምን ማድረግ የለብንም። ይሄ ለመግለጽ ነው። እየሄደ ይሄንን ማንቀሳቀስ እኛንም ለአደጋ ያጋልጠናል፣ ይገለብጠናል፣ መኪናችሁ ከጥቅም ውጭ ይሆናል ማለት ነው። አመሰግናለሁ ስለ አያችሁት ወይም ስላዳመጣችሁት። ኤኒ ጥያቄ ኮሽን ካለ ሌት ሚ ነው ኮሜንት ላይ ጻፉልኝ። ቴንክ ዩ። ወይ ሸለቆ